ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ አንድ አፕሊኬሽን ይዤላችሁ መጥቻለሁ። ይህም አፕሊኬሽን 3D ዌል ፔፐር ነው እና በጣም አሪፍ አፕሊኬሽን ነው። ዌል ፔፐሮችን፣ የተለያዩ ዌል ፔፐሮችን ታገኙበታላችሁ። አፕሊኬሽኑ እዚህ ጋር እንደምታዩ 3D ዌል ፔፐር ሲላል፣ ይህንን ቀጥታ ከፕሌይ ስቶር ላይ በነፃ ማውረድ ትችላላችሁ። እዚህ ጋር ገብታችሁ 3D ዋልፔፐር ስትሉ እንደዚህ ብላችሁ ስትጽፉ ብዙ አይነት ስላሉ ይሄ ሁለተኛው ላይ ያለው እዚህ ጋር ይሄ ይታያችኋል። ሁለተኛው 3D ዋልፔፐር ፓራላክስ የሚለው ማለት ነው። እሱን እኔ ያው እዚህ ጋር ይሄኛውን ማለት ነው እኔ አሁን ኦልሬዲ ዳውንሎድ ስላደረግኩት ነው እንደዚህ የሚመጣው። እዚህ ጋር እንደምታዩት 10 ሚሊዮን ዳውንሎድ በላይ ተደርጓል። በጣም ብዙ ሰው ይጠቀመዋል። በጣም አሪፍ አፕሊኬሽን ነው። አውርዳችሁ ይህን ተጠቀሙት። አሁን ልክ ስንከፍተው አፑን ላሳያችሁ እንዴት እንደሚሆን። ያው ልክ እንደዚህ ስከፍቱት እንደዚህ ነው የሚመጣላችሁ። እንደዚህ አይነት ብዙ አማራጮች አሉት በውስጡ። ያው እንደዚህ ብዙ የተለያዩ አማራጮች ነው ያለው። እናንተ የፈለጋችሁት እነዚህ ውስጥ መርጣችሁ ሆም ስክሪን ላይም ሎክ ስታደርጉ ስልካችሁ የተለያዩ ይመጣላቸዋል። እዚህ ጋር በጣም ብዙ አማራጮች አሉት። እንደዚህ ያሳልፋችሁ ብዙ አይነት አሉት። እንደዚህ እያሳልፋችሁ እናንተ የተመቻችሁን እዚህ ውስጥ የተመቻችሁን መምረጥ ትችላላችሁ። የተመቻችሁን መምረጥ ትችላላችሁ። እኔ አሁን ለምሳሌ ይችኛውን ይሄኛውን ልምረጠው፣ ዳውንሎድ ላደርግና ከዛ ሴት ዌል ፔፐር ትላላችሁ። ዳውንሎድ ካደረጋችሁ በኋላ ሴት ዌል ፔፐር ከዛ ኔቨር አስክ አጌን ትላላችሁ። አሁን ደጋሚ ሴት ዌል ፔፐር እዛ ይሄ ነው። ከዛ እዚህ ጋር ምን ታደርጋላችሁ? ሴት ዌል ፔፐር የሚለውን ስትነኩ ሆም ስክሪን ወይም ስክሪናችሁ ሎክ ሲሆን ሆም ስክሪን ላይ ላደርገው። አሁን ሆም ስክሪን ላይ ሆኖልኛል። ይህንን ወጥቼ ባዩ ይኸው እዚህ ጋር እንደምታዩት ይኸው 3D ዲስፕላይ ያሳያችኋል። በጣም በሚያምር ሁኔታ ስልካችሁን በእንደዚህ በአማረ ሁኔታ ይቀይርላቸዋል። አሪፍ አፕሊኬሽን። ይሄ ካልተመቻችሁ ያው ብዙ አይነት አማራጮች አሉ እንደነገርኳችሁ ማለት ነው። ብዙ የተለያዩ አማራጮች አሉት። እዚህ ጋር እንደዚህ እያሳልፋችሁ እዚህ ጋር ያላሳየኋችሁ በጣም ብዙ፣ እናንተ ያው የተመቻችሁን እዚህ ውስጥ መምረጥ ትችላላችሁ። እዚህ ጋር ለምሳሌ ወደዚህ ጋርም አለ ይሄኛው የመጀመሪያው። እዚህ ጋር ይሄኛው እናሳያችሁ ይህም አለ። አሁን ይሄኛው ዳውንሎድ ነው መጀመሪያ የምታደርጉት። ከዛ ሴት ዌል ፔፐር ትላላችሁ። ከዛ ይኸው ሆም ስክሪን ላይ ትመርጣላችሁ። እንደዚህ እያደረጋችሁ ስልካችሁ ልክ አዲስ እንዲመስል እንዳይሰለቻችሁ ያደርግላችሁ። ይኸው በጣም የሚያምር ነው። ለስልካችሁ ውበት ይሰጠዋል። ብዙ አይነት አማራጮች ነው እንዳሳየኋችሁ እንግዲህ እንደዚህ እያሳለፋችሁ መምረጥ ትችላላችሁ። እናንተ የሚመቻችሁ መምረጥ ትችላላችሁ። በጣም ነው የሚያምረው። ይህንን እንግዲህ ከፕሌይ ስቶር ላይ በነፃ ወርዳችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይኸው ልክ እንዳሳየኋችሁ በእንደዚህ አይነት ሁኔታ መጠቀም ትችላላችሁ። ስልካችሁ እንዳያስጠላችሁ ያደርጋል። የዛሬ ቪዲዮ ይህንን ይመስላል። ቪዲዮውን ከተመቻችሁ ላይክ እያደረጋችሁ ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር በማድረግ ሼር እያደረጋችሁ ለሌሎች እንዲደርስ አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ሌላ ቪዲዮ እንድሰራላችሁ የምትፈልጉት ነገሮች የከበዳችሁ ነገር ካለ በኮሜንት አስቀምጡ፣ በውስጥ ጠይቁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።